ሰላም ሰላም፣ ውድ የቻናላችን ተከታታዮች፣ ዛሬ ደግሞ አንድ አዲስ ነገር ይዘናላችሁ መጥተናል። ላገቡም ላላገቡም ትጠቅማለች ብለን እናስባለን። ኮንስቲቱሽን ወይም ህገ መንግስት ሲባል በተደጋጋሚ ሰምታችኋል። ዛሬ ደግሞ ህገ ትዳር ወይም ሜሬጅ ኮንስቲቱሽን እንደመጣ ያውቃሉ? ሁለት ባለትዳሮች የራሳቸውን ህገ ትዳር አውጥቶ የተጋቡበትን የህገ ትዳር አንቀጾች ይዘን ቀርበናል። ህጉ 3 ምዕራፎች እና 16 አንቀጾች አሉት። አለፍ አለፍ ብለን እንነግራቸዋለን። ተከታተሉን። ፊልም ላይ እንደምትመለከቱት ህገ ትዳር ወይም ሜሬጅ ኮንስቲቱሽን በሚል ርዕስ በ2011 ዓ.ም ተጋብተው እስካሁን በሰላም የሚኖሩ የባለ ትዳሮችን ህገ ትዳር ነው የምናቀርብላችሁ። እንደ መግቢያ እኛ ባለትዳሮች ወደን ተዋደን ትዳራችንን ለመገንባት አስበን ወስነን በመነሳት አላማችንን ከግብ ለማድረስ የግላችንን መሰረታዊ መብቶች በማክበር እና በመከባበር በትዳር ጸንቶ ከመጨረሻ አብሮ ለመኖር በአምላካችን በልዑል እግዚአብሔር በመታመን አላማችንን ለማጽናት ይህንን የትዳር ህግ በጥር 21 ቀን 2011 ዓ.ም አጽድቀነዋል ይላል። ምዕራፍ 1 ህገ ትዳሩ መሰረታዊ መርሆች። አንቀጽ 1 የባለ ትዳሮች መሰረታዊ እሳቤዎች፣ ፍቅር፣ እውነት እና ታማኝነት መሰረታዊ እሳቤዎች ናቸው። ትዳር በእግዚአብሔር የተሰጠ ከሁለት ወደ አንድ የመሆን ሚስጥርን በማመን ለዚህ እውን መሆን አስፈላጊውን ጥረት ማድረግ፣ በጸሎትና በእውቀት መመራት። 3 ከትዳር ምን ጥቅም አገኛለሁ ከሚል አስተሳሰብ ይልቅ ትዳሬን ራሴ ሰርቼ ከፍሬው እጠቀማለሁ የሚል አመለካከት ማዳበር። ትዳር የሚሰሩት እንጂ ተሰርቶ የሚጠብቅ አለመሆኑን ማወቅና ለመስራት መጣር። አንቀጽ 2 የህገ ትዳሩ የበላይነት። የትዳር ህጉ የትዳሩ የበላይ ህግ ነው። ማንኛውም ድርጊት ከህጉ ውጭ ከሆነ ተቀባይነት የለውም። ከዚህ የትዳር ህግ ከተደነገገ ውጭ ትዳሩን ማፍረስ አይቻልም። በኦርቶዶክስ ሃይማኖት የተደነገጉትን የትዳር ህጎች በዚህ ህግ ትዳር ፈጽሞ የማይነኩ የተከበሩ ናቸው። አንቀጽ 3 የትዳር እና የቤተሰብ ግንኙነት። ለትዳሩ መጽናት ቤተሰቦች ያላቸውን ተሞክሮ ማካፈል ሙሉ መብት አላቸው። ሀሳባቸውን ይፈጸም ብሎ ተጽዕኖ ማድረግ ግን ክልክል ነው። ጣልቃ ለመግባት የሚሞክር ካለ ሁለቱ ባለትዳሮች የየራሳቸውን ዘመዶች ማስቆም አለባቸው። ምዕራፍ 2 መሰረታዊ መብቶችና ነፃነቶች። አንቀጽ 4 ሰብአዊ መብቶች፣ ባለትዳሮች በህይወት የመኖር የአካል ደህንነትና የነፃነት መብት የማይገረሰስ መብት ናቸው። አንቀጽ 5 የአካል ደህንነት መብት፣ ባለትዳሮች አንዱ በአንዱ ላይ አካሉ ላይ ጉዳት ማድረስ ወይም መደብደብ ፈጽሞ የተከለከሉ ናቸው። አንቀጽ 6 የነፃነቶች፣ የትዳር ህጉን ከሚጥሱ ድርጊቶች ውጭ ሙሉ የነፃነት መብት አላቸው። አንቀጽ 7 በፍጹም የተከለከሉ ኢ ትዳራዊ ድርጊቶች፣ አንዱ አንዱን መምታት፣ መስደብ፣ መናቅ፣ መዘለፍና ማማት የተከለከለ ነው። ዝሙት መፈጸም ፈጽሞ የተከለከለ ነው። ለመቁረብ ዝግጁ አለመሆን፣ የባለትዳሮች ሚስጥር ለማናቸውም ጓደኛ ወይም ዘመድ ማካፈል ክልክል ነው። ለተጠየቁት ጉዳዮች መልስ አለመስጠት ወይም ኩርፊያ የተከለከለ ነው። ውሸት መስረቅ እና ሃይማኖት መቀየር የተከለከለ ነው። በተቻለ አቅም ባለትዳሮች ዘመዶቻቸውን እንዲረዱ አለመፍቀድ፣ ኃላፊነትን አለመወጣት ወይም መሸሽ ክልክል ነው። አንቀጽ 8 የባለትዳሮች መብት፣ አለመግባባት ሲፈጠር ተፈጠረ ብሎ ያሰበ ችግሩን ለምን እንደተፈጠረ መጠየቅ ይችላል። ትዳሩን በማይጎዳ መልኩ በጎ ስራ መስራት፣
ዘመዶቻቸው መርዳት የመጦር ሲታሙ ለማስተማመና ለሌሎችም የማድረግ መብት አላቸው። በቤተ ክርስቲያን ዶግማና ቀኖና መሰረት መቁረብ፣ ጓደኛ ማፍራትና መዝናናት፣ ትዳሩን የማፍረስ መብት አላቸው። አንቀጽ 9 ጥፋተኛ የተባሉ የባለትዳሮች መብት፣ ጥፋቱን በትክክል ማዳመጥና ትክክለኛው መልስ መስጠት፣ የሚሰማቸውን ምክንያት ማቅረብ ወይም መግለጽ፣ ሌላ ሰው ማስረጃ ማቅረብ ፈጽሞ የተከለከለ ነው። አንቀጽ 10 ጥፋተኛ የተባለ ባለትዳር ያልተፈቀደ መብት፣ ምስክር ማቅረብ፣ መልስ ያለመስጠት፣ ይቅር የተባሉ ጉዳይ መልሶ ማንሳት እና የንቀት ንግግር ፈጽሞ የተከለከለ ነው። ምዕራፍ 3 የትዳር አወቃቀር አንቀጽ 11 የትዳሩ ስነ ስርዓት። የኢትዮጵያ ኦርቶዶክስ ቤተክርስቲያን የትዳር ህግ የዚህ ትዳር ህግ ነው። ትዳሩ ከተፈጸመበት ቀን አንስቶ ያሉ መጥፎም ጥሩ ግንኙነቶች አጀንዳ ተዘጋጅቶ ይመዘገባሉ። አንቀጽ 12 የትዳር ህጉ አጸዳደቅ ጥንዶቹ ከመጋባታቸው በፊት በሁሉም ጉዳይ ላይ ተስማምተው በሚጋቡ ዕለት ሁለቱም ፈርመው ህጉን ይጸድቃል። አንቀጽ 13 ትዳሩ የሚፈርስባቸው መብቶች፣ አንደኛ ዝሙት መፈጸም፣ ሁለት ሃይማኖት መቀየር፣ አሳማኝ ሀሳብ አለመቀበል፣ መጨቃጨቅ፣ መዋሸት፣ አለመከባበር፣ ከስህተት አለመማር፣ መናቅ፣ ለመነጋገር አለመቻልና መደባደብ፣ በአለመግባባት ጊዜ አስታራቂ ሽማግሌ ማምጣትና ቤት ጥሎ መሄድ፣ በዚህ የቀረቡትን ድንጋጌዎች አለመፈጸም ለትዳር መፍረስ ዋነኛ ምክንያቶች ናቸው ማለት ነው። የትዳር ህጎች ማሻሻል፣ በዚህ የትዳር ህግ ውስጥ እንዲሻሻል የፈለገ አስፈላጊውን ነጥቦች በማንሳት እንዲሻሻል ማድረግ ይችላል። አንቀጽ 15 የማሻሻል ሂደት እንዲሻሻል የተፈለገውን ወይም እንዲጨመር የተፈለገውን ሀሳብ ለውይይት ያቀርባል። ሁለቱም ካመኑበት ያሻሻሉታል። አንቀጽ 16 የትዳር አፈራረስ ሂደት እንዲፈርስ የፈለገው አካል ውይይት ይጠራል። ለውይይት ሲቀርብ በአጀንዳው ላይ የተቀመጡት ያለመግባባት ነጥቦች በህገ ትዳሩ መሆኑን ያረጋግጣል። ያለመግባባቱ በህገ ትዳሩ ከተደነገገው ህግ ጋር ለማፍረስ የሚያበቃ መሆኑን ያረጋግጣል። በህገ ትዳሩ የተደነገገው ሙሉ በሙሉ ካሟላ ትዳሩ ይፈርሳል። የተጋቢዎች ስም በዚህ መልክ የቀረበ ሲሆን የምትዳሩ ሲፈጸም ምስክሮች፣ አንደኛ እግዚአብሔር፣ ሁለተኛ ህሊና፣ ሶስተኛ እውነት ናቸው። ቻናላችንን ከወደዱት ላይክ፣ ሰብስክራይብ እና ሼር ማድረግን አይርሱ። ስለተከታተሉን እናመሰግናለን። ቻው ቻው።